ሩሲያና የዩክሬን ጦርነት እያደር እየተካረረ መጥቷል ዘ የጦርነቱ 373 ቀናት ሲል ባወጣው ሀተታ የሩሲያ የዋግነር ጦር ቡድን በምስራቃዊ የዩክሬን ግዛት የምትገኘውን ባክመትን እንደ ተቆጣጠረ ይገልጻል በተጨማሪም የአሜሪካው ፕሬዚዳንት ጆ ባይደን ና የጀርመኑ መራሄ መንግስት ኦላፍ ሾልዝ ለዩክሬን እርዳታን በማድረግ ጉዳይ ላይ ዛሬ እንደሚወያዩ ይጠቁሟል ከውይይቱ በፊት ግን በባይደን በኩል ለዩክሬን 400 ሚሊዮን ዶላር ድጋፍ ሲደረግ ኦላፍ ሾልዝም ቻይና ለሩሲያ ምንም አይነት የጦር ድጋፍ ማድረግ የለባትም ማለታቸው የሚታወስ ነው በህንድ ኒው ዴልሂ የተደረገው የቡድን ሀያ አባል ሀገራቱ ስብሰባም ቢሆን በሞስኮና በኪቭ ጦርነት ላይ ተጨባጭ ውሳኔ ሳያሳልፍ በወረት ተጠናቋል የሩሲያ የውጭ ጉዳይ ሚኒስትሩ ሰርጌ ላቭሮቭ ከአሜሪካቻቸው አንቶኒ ብሊንከን ጋር ወቀሳ የበዛበት የቃላት ልውውጥ ማድረጋቸውም ነገሮች ይበልጥ እንዲባባሱ አድርጓል ብሊንከን ሩሲያ ጥፋተኛ ናት ሲሉ ላቭሮቭም በቅድሚያ ለዩክሬን የምትሰጧትን የመሳሪያ ሽሩር አቁማችሁ መነጋገር እንችላለን ባይ ናቸው አሁን ላይ የሩሲያ ወታደሮች ከዩክሬን ወታደሮች ጋር በምስራቃዊው ክፍ ለማስቀበል መፋጠጣቸውን ቀጥለዋል እንደ መረጃ ደግሞ በእንግሊዝ የሩሲያ አምባሳደር አንድሬ ኬሊን ያሉትን ጠቅሶ በሁለቱ ሀገራት መካከል እየተደረገ ያለው ጦርነት ውስጣዊ የእርስ በርስ ግጭት እንደሆነ አስፍረዋል ይህ ደግሞ ቻይና የታይዋንን ሀገርነት እንደማትቀበል ሁሉ ሩሲያም ዩክሬን ግዛት ብቻ እንጂ ሀገር አይደለችም በሚለው አቋሟ መጽናቷን የሚያመለክት ነው ይላል ምዕራባውያኑ ለዩክሬን መሳሪያ ማስታጠቃቸውን ሲገፉበት የሩሲያው ፕሬዚዳንት ቪላዲሚር ፑቲንም የምዕራባውያን ዓላማ ሩሲያን መበታተናው ነው ማለታቸው ይሻል ሲባል ይባስ ውስጥ መግባታቸውን የሚያሳ ተጨማሪ ምክንያት አሜሪካ በበኩሏ ከግልጽ ድጋፏ ባለፈ የስለላ ጄቶቿን ወደ ቻይና ሩሲያ መላኳን ገፍታበታለች ምንም እንኳን ለአቪሽን ቴክኖሎጂ መራቀቅ አዲስ ያልሆነችው ሞስኮ ሁለቱ ጄቶችን ከና አብራሪዎቻቸው መያዟን ብታሳውቅም በተለያዩ ጊዜያት ሩሲያና ና ዩክሬንን ለማደራደር የሚሰየሙት አካላት እድል እየቀናቸው አይደለም ኔቶ ለዩክሬን በመወገን የተባበሩት መንግስታት የጸጥታው ምክር ቤት ወጥ የሆነ አቋም ባለመኖር የአውሮፓ ህብረት ከማዕቀብ ውጭ መፍትሄ ያልታየው ማለቱ ሀገራቱም በቀኝና በግራ ተሰልፈው እናስታርቅ ማለታቸው ነው ሀይባይ ያጣ ጦርነት ያስባለው ለሞስኮ ወዳጅ የሆነችው ቤጂንግም የመፍትሄ ሀሳቦችን በነጥብ ጠቅሳ ብታስቀምጥም ፑቲን ግን በአንጻሩ የመደራደሪያ ጊዜው አሁን አይደለም በማለት የሂደር ምላሻቸውን አስቀምጠዋል ከሰዓታት በፊት ቢቢሲ ይዞት በወጣው ዘገባም ዩክሬን ዜጎቿ ከኩፒያንስክ ግዛት እንዲወጡ ጠይቃለች ይላል ሩሲያ ዳግም በእጇ ለማስገባት በቅርብ ርቀት በመሆኗ የተነሳ ነው ዩክሬን ግዛቲቱን ለቃችሁ ውጡ የሚል መመሪያን የሰጠችው ከጦርነቱ በፊት 25 ዜጎች ይኖሩበት እንደነበር የሚገለጸው ይስ ፍራ ታዲያ አሁን የጦር አውድማ ወደ መሆን እየተቀየረ ነው የሩሲያና ዩክሬን ጉዳይ መቋጫ ያላገኘበት ምክንያትን ያስቀምጣል ለቢቢሲ የሚከትበው ኦሊቨር ስሎው ፑቲን ድርድሩን ይቆይ የሚሉት ሉዓላዊ ግዛታቸውን ማስጠበቅ ስለፈለጉ ነው በማለትና ዩክሬን ደግሞ በካርታዋ እንዳስቀምጠችው ግዛቴ ናቸው የምትላቸው 13 ከተሞች በጭራሽ እንዲነኩባት ስለማትፈልግ የጠባቸው ማብቂያ እንዳይኖረው አድርጓል ይላል ዩክሬን ከሰሞኑ በአምስት ቁልፍ ከተሞች ላይ ከ8 በላይ ጥቃቶችን ስትሰነዝር ባለስልጣናቱ ግን አንድም የድሮን መሳል መሳሪያ እንዳልተጠቀሙ አብራርተዋል አይ 24 የተሰኘው ድረገጽ በበኩሉ ሩሲያ በተከታታይ ሶስት ሳምንታት ውስጥ በደቡባዊ ዩክሬን አቅጣጫ ከ130 በላይ ታንኮቿ ወድመውባታል ከእጆቿም አምልጠዋል ይላል መረጃውን በመረጃ የሚረታው የአርቲ ዘገባ ደግሞ ከሩሲያ በኩል ከ300 በላይ ሚሳይሎች በዛፖሮዣ አቅጣጫ ለጥቃቱ ምላሽ ጥቅም ላይ መዋላቸውን ይገልጻል ጦርነቱ በዚህ ሁኔታ ሲቀጥል የሰሞኑ የስጋት ቀጠናዎች ካርኪቭ ብሪያንስክ ና ባክመት ሆነዋል በዚህ ሁሉ የጦርነት ሂደት ውስጥ በየቀኑ መጥፎ የታሪክ ጠባሳን እየተሸከሙ ያሉት የሁለቱ ሀገራት ዜጎች ታዲያ ጦርነቱ ከምሬት አልፎባቸው የመጎምዘዝ ደረጃ ላይ ደርሰዋል ድርድር ኖሮ ሀገራቱ ተስማምተው የሰላም አየር ከተነፈሱም ውድ ስጦታን እንዳገኘን እንቆጥረዋለን እያሉ ነው ሞስኮና ኪቭ ግን አሁንም የድርድር መንገዱን ሊከፍቱት አልቻሉም